هاي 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 نكون جسد وين دي باش لين يا زي سرا نو اغزابير من ايوا من عليه باش باي يسوس ار اغزابير انا تمنيش كريستوس ران تاسبيني ملو كاميرا كاميرا يتعلى اغزابير اذا كان يقول لك عيني راسه اتابكاشيني شو كذا درس انت لا يا تسطال يا اني من ما غباني ميلوبته اغزابير انت جوري لاين ودي اغزابير جوري بس عندندي بملساتشو يي ماسباتشو اغزياتالو بقى هولي يرغاغمكو بنوراتشو يملاتشو سلام سلام يا ايو انترتينمنت بيت سويتشنا فاميليوچ انديت ناچو سلام ناچو تايوت ازگه قومه سو ما نو لتلو تشلالاچو عايتاچو ساتاكو منن الكسن تچقاچقنو يمتا نو ما نو ማን ነው ማን ነው ማን ነው ኤሎ 16 ኢ ከመሃላችን የምትመለከቱት ኤሎ 16 ነው መካሪያችን አባታችን ወንድማችን ጓደኛችን ሁሉ ነገራችን አደበራችንም ነው ሁሉ ነገራችን በዚህ አጋጣሚ ላይ በጣም ነው መንወደ የአዩ ኢንተርቴንመንት ቤት ሰዎችና ፋሚሊዎች ዛሬ እኔ ቡራ ኤሎ 16 በአዩ ኢንተርቴንመንት ቤት ተገኝተናል ለምን እንደተገኘን እንንገራችሁ አዩ ኢንተርቴንመንት 30 ሺ በተሰበ በማፍራቱ በጣም ደስ ብሎናል ይገባዋል ደሞ ለፍቷል በጣም ጎበዝ ጎበዝ ልጅ ነው አዩ ታቁታላችሁ በጣም ጎበዝ ነው በጣም ምርጥ ሰው ነው ያ እንኳን ደስ አለ ኮርተንባል ኮርተንባል በጣም ነው 30 ሺ አዎ 100 ሺ ገብተ ደሞ እናያል ግድ ነው አረ ግድ ነው እና ዛሬ በጣም እንኳን ደስ አለ ለነለው እኔ ኤሎ ጉራ በሱ ቤት ተገኝተን እኔ እና ደሞ ቲቪ የሚያስጠላ ቲቪ ታስቧል ማን ያመጣው ሄለስ እኔ አይደለሁ ሄላ ታዋላ አረ እኔ አይደለሁ የኤላ እንድትናገር አዎ ቲቪት ነው ግን ቲቪቱ ምን እንደሆነ አንነግርና ታላችሁ ግን በዚያ አጋጣሚ አዩ በጣም ነው ምንወደ እንኳን ደስ አለ ከበርልን አንተ ጎበዝ ልጅ ነህ ጠንካራ ልጅ ነህ ከዚህ በላይ ትልቅ ቦታ ደርሰህ እሺ እንጠብቃለን እና ይሁን አሜን ይሄ ማለት ባይዘው ተሰቃይተ ኑር ማለት ነው መቶ ሰማ በቃ እስኪ ለኑር እሺ እግዚአብሔር ላይ ይችላል ባቲ ኑዳለ በዚህ አጋጣሚ ከበርልን ኬክ እንደ ነው የሚለው 30 ሺህ እንኳን ደስ አለ ደሙ ሲያምር የጾም ነው ነው እንጂ የሚያስጠላው እኮ አይጣፍጥም የጾም ነው አይጣፍጥም ቢና ያሳያችሁ እሺ ነው አባቲ 30 30 እንኳን ደስ አለ እንኳን ደስ አለ ያያችሁ እኔ ሳውን እየሄደን ያለ ነው የተመሰላችሁ አዩ ኢንተርቴንመንት ኢንተርቪው የሚሰራበት ቦታ ቪዲዮ የሚቀርጽበት ቦታ አላይ ሄደን እንጠራዋለን በቃ ለሆነ ችግርና ብለን እንጠራዋለን እና አዩ እንዳስጨነቀን እኛም እናስጨንቀዋለን እናስጨንቀዋለን እና ብለን እንጠራዋለን ያው እሱ ሲመጣ እንግዲህ ሰርፕራይዙን እናሳየዋለን አዩዬ በዚህ አጋጣሚ አሁንም በድጋሚ እንኳን ደስ አለ ኬኩን ብቻዬን እንደምበላው አወቀው አዩ 16 አዩ 16 ኬክ በጣም ነው የሚወደው ግን ምንም ማረጋ አንችልም የጾም ኬክ ነው የጾም ነው አይጣፍጥም የጾም ነው አይጣፍጥም ብቻ ለላ አዩ ለክብር ስንል ነው እኛም እንግዲህ ወደ ስቱዲዮ እንዴ የነ መትሄዱት ለዚህ ቤት አዲስ ተሆናችሁ ቴንክ ዩ ሰብስክራይብ አድርጉት ሰብስክራይብ አድርጉት አዩና አበረታቱልን እኛም እንወዳችኋለን ሊዱም አለሽ ከኛ ጋር አስተው አረ ተስኩ ችግር የለም ና ዝም ብለህ ና ከጎደት ያዝሮሽ ወደዛ ቻፍላቲ ፋና አጀሬ ጋይስ እንግዲህ ያው እንደምትመለከቱት ይሄ አዩ ኢንተርቴንመንት ኢንተርቪው የሚሰራበት ቦታ ነው እና እሱ ቦታ ላይ ነው የተገኘ ነው እዚህ ነው መንጠረው ይላል ቆይ ኤልያስን ስራ ላሳያችሁ እንደማይመጣብኝ ይጥማማ እንደ እዚህ እንደማይመጣ እንካ እያየ እኔ ምንም አገባኝም ኔሎበት እያየው እንደማይመጣ አንተ ከመጣ እና እይት ቺካ ካፈር እሺ ዮ ደብቁት ይላል ኢቲቪት ቆይ
ደስ ይላል ይመ ቆያ እኔ ሐሳብ የለበትም አንዴ እኔ ሐሳብ የለበትም ተንኮሉ ላይ እኔ የለውበት በቃ ወንጀለኛ ሲመጣ ዝም ብዬ ነው ኳላ ዞርና አምጥቼ ወይ ተሸሻላችሁ እሺ እንደነካችሁ እሺ ደውልለት ደውልለት ሲያውልታው እዩ እንደም ስለምንወደ ቲቪት እናረክ ችግር የለውም አንድም የኔ ሐሳብ የለበትም እሺ እዩ ሙሉ ሐሳቡ አንድ የኔ ሐሳብ የለበትም ተንኮሉ ላይ እኔ የለውበት እሺ ራሱ ነው እኔ እንደውበት ምን ያልከው? ያ ሙሉ ሐሳቡ ይሁን ወንጀለኛ እሱ ነው ኢላ ነው። እኛ ምን አገበት ሲጀምር? ማን ነው አንተ ተወረው ያ? እሺ ምን ብለን ጥራውሽ? ቆይ ፈልገናል ቢሆን ምናምን እንበለው ስቱዲዮ ስቱዲዮ ነው እንበለው። ሄሎ ሄሎ ዩ ወይ እንዴት ነሽ አባቴ? አሎ እንዴት ባባ? አማን ነው አለን አለን አለልሽ ወንድሜ ሁሉ ሰላም ሁሉ ቢሆን እሺ ተፋችሁኩ አረ አለን የት ሆነ ነው እኔ ወደ ቴሌ አካባቢ ነኝ ፓፓ ቴሌ አካባቢ ኦኬ እኔ መለዩዬ የሆነ ነገር ላወራ ፈልጌ ማለሽ አትቀበለኝ አረ የለም ስቱዲዮ እኮ መስለኝ ስቱዲዮ መጥቼ የለም እግዚአብሔር አሪ ሎም የለም ባክ ላይ ይቻለውኩ እሺ አንዴ ፈልገነ ነው በእግዚአብሔር ፈልጌ ነውና ኤሎ ኤሎ ማለት ቡራ ማለት ማርያምን ማርያምን እያችን ምን ነው ፓፓ ወይ እያ እያ እስቲ በቀበል በቀበል ፈልገና ማርያምን ማርያምን ና አፍጥነው ምን ነው ምንም አገባ ና ስደርስ እንትን እንላለን ምናወራው ነገር አለና አዎ በጣም ነው ፈልግን እያ ከባርኪ እሺ እሺ አፍጥኛ ሁለት ሁለት ደቂቃ ሰጠው አይ ፓፓ እሺ ቆይ ቆነ ተገየውራው ነው ከቺ ነው ላይ አረ ታሰውና ና ማርያምን ማርያምን በቃ እሺ ፓፓ ይሄ ማታለው እሺ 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 10 ደቂቃ እሺ 10 ደቂቃ 10 ነው ያልከው እና ቴሌ ቅርብ አይደል እንዴ ቴሌ ቅርብ አይደል እንዴ ባቡር ነው ልከላለሁ ነው አይ ብራዘር ነፍሴ ላይ ነው ቆምቀው እሺ ብራዘር እሺ ፓፓ እሺ እሺ ወንድሜ አይ ይመች በኋላ እዚህ ጋር ጻብ ከዚህ ፎቅ እንዳያዘልላችሁ እኔ ልወበት የዩ ቤት ሰዎች ያው እንግዲህ ብዙ ተንኮል ያሰቡ ኤልያስ ነው አረጉት በዛ ማለት እዚህ ቦታ ነው ያስጨነቀን ዋጋውን ነው እንሰጣው እያንደም አበቀል ነው ያሰቡት እኔን ደግሞ መሳሪያ ነው ያረጉኝ ምን እንደዚህ ማለት ነው እንት ያለ ነው ለሱ ነው ታቃል ግን ማለት ነው ያው ደስ ብሎናል 30 ሺህ ነው ይሄ ነገር እንዳይቀልጥሽ ጥላለኝ ነው እስኪ መጣ እዛ ነው ጥላለኝ ዋናው ውሃችን ይጣላል ዋናው ነገር ውሃ በጾሙ ግን እንደዛ አይነት ተንኮል ማለት በቃ አባቢ ፓክሽ በጣም ነው የሚያምረው ብራዘር ቆይ ታርጌላ ወይኔ እኔ ልወበት ኖርማል እኛ ማለት ነው ኬኩ ሲፈተሽል እያ ብራዘር አይ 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 እንኳን ደስ ወይኔ ወይኔ ወይኔ
ክርስቶስ ራሱ ሻምል በባስበል ግን እንኳን ደስ አለኝ። ስልክህን አውጣው። አንተ ወደ እኔ ትረጫለህ እንደ ወደ ልጁ ነው እንጂ። ወይኔ ብሩኬ ምንሽ ያባቴ፣ እንኳን ደስ አለሽ። ሃፒ ሰርቲፊኬት ና አጥፋዛ። አንዳንዴ ብመልሳቸው ብዬ የማስባቸው ጊዜያት አሉ። በቃ ሁሌ እየደጋገምኩ ብኖራቸው የምላቸው በምንም ሊሰለችኝ የማይችል እንዴትም ሃፒ በርዝዴ ሄዶ ከዛ ድረስ አንቀጥለው ነው ተሰጣለሽ ና ተርካለው ወይኔ ክርስቶስን ለነገሩ አተርፕሩ አረ በስመ አብ መቆረሻ አለ ማከይ ለም ዝም ብለ እና ጨብጭብለ እንኳን ደስ አለ እንኳን ደስ አለ ሽዩኪ ከኔ ዝደውና 30 ኬ በጣም ነው የምንወደው። እንኳን 30 ሺህ ገባሽልን። የዚህ ስራ ነው በኢየሱስ ስም አረ በእግዚአብሔር እናቴ ይሄ ክርስቶስ ራን ክርስቶስ ማርያም ክርስቶስ አረ እግዚአብሔር እና በከታችሁ ምን አሰባችሁ ነው? ክርስቶስ መሽቀቦክ አንተ ነህ ለጥፍክ ማ እይ ነው አንተ ነህ እኔ ምን አረኩ? በሰላም ከማቱ በሰላም ተደቀባ ክርስቶስ ኑሩ ኑሩ ሁለታችሁ ነው ጌታ ባ አዎ በቃ በፊት ራሳችን ፋለ ምን ነገር እንዳደረጉ ክርስቶስ ነው ማን ቦክቶ ማን ይቀራል ጌታ? ይጣፍጣል። ሳምባሎ ተበላሽ። ግንባር ይጣፍጣል። ክርስቶስ ግን ማን ቀርቶ ማን ተቀበለ? ይቀራል። ወንድ
እንግዲህ ያው ውድ የዩ ኢንተርቴንመንት ቤተሰቦችና ፋሚሊዎች እንዱም ታልካቾች እንደዚህ በሚገርሙኝ ተጨማልቀን ለ30 አግሪፊያለሁ እንዴ ተጨማልቀን በሚገርሙኝ ታ የዩን 30 ኬ ለቲቪትሽ ነው ለቲቪትሽ አረ ሰውን መስለም እኮ በእግዚአብሔር ምን ሆነ እግዚአብሔር ነበር አረ እኔ አይኔ ተጠባበቀ ማረም ያኔ ደሞ ለሳቅብኝ እይ ለሳቅብኝ ነው እግዚአብሔር ስከባ በኢየሱስም በኢየሱስም ይላል የኔን ፊት አታየም እንዴ እግዚአብሔር አንዴ የኔ አለ ነው የባሰ እሺ እስካሁን በነበረው ነገር የተሰባውን ነገር ደሞ እዩ እንግዲህና አረ ብስማ ቲቪ ታስበኝ ነው ልምከታ ካሜራ ይታለ እግዚአብሔር ኦኬ እዛ ጋር ነው ያለ አይኔ ራሱ አጣብቃችኝ ምንድነው ምለው የተዘማነ ወይ ደንግጫ ወዲ ጓደኝ 30 በመግባት ያው ፊት ለፊት ደስ ብሎናል በርታልን ከዚህ በላይ እንትሰራበት ይቀረ ነገር ይተወልኝ ንምይላል በዚህ ክላተ እግዚአብሔር ስታው ምኮኔና ብሩኬ ላይ አንተም ቀይ ምርክ ነው አንተ ያረግ ጨክነህ ነው የመጣው አንይ ማሲዝሽ እኮ እግዚአብሔር አላሰብኩም አንደኛ እንዲ ገና ተራርጎ ነው ፊቱ ከኛ ድምጽ ተራርጎ ልጨናሽ እኔ ተራርጎ እኔ ኩንሰል ቲ እስማ በልያ እንግዲህ ውድ ጓደኞቼ በጣም በጣም ደስ ብሎኝ 30 ኬ በመግባት ያው በጣም በጣም አመሰግናለሁ ያው ቃላት ያጥራኛል እንደዚህ ነው ብዬ በማለቴ ያው እናንተን በማግኘቴ ጓደኞቼ በመሆናችሁ በጣም እግዚአብሔርን አመሰግናለሁ በጣም በጣም አከብራችኋለሁ ወዳችኋለሁ ያላሰብኩ ነገር ነው ያው ምንም ብታበክቱኝም ብታግማሙኝም እኛንም ማግማሙ አራውጣችሁ ብታመጡኝም ያው ያየሁት ነገር ያው ኤክስፔክት ያላረኩት ነውና በጣም በጣም ደስ ብሎኛል 30 ኬ በመግባቴ የዩ ቤተሰቦች በጣም በጣም ደስ ብሎኛል ያው ጓደኞቼ ሰርፕራይዝ አድርገውኛል እንደዚህ ያው ያልተጠበቀ ቢሆንም በግማማ ደስታዬን ያው በደንብ ለመግለጽ ከብዶኛል ያላሰብኩት ነገር ስለሆነ ውድ ጓደኞቼ በጣም በጣም ወዳችኋለሁ አከብራችኋለሁ ሰፖርት ስለምታደርጉኝ እንደዚህ አድርግ እንደዚህ ስራ ብላችሁ ስለምትሉኝ በጣም በጣም ከልብ ያመሰግናችኋለሁ ኤሉ ባሳ በመናምን ስለምታገዘኝ በጣም አመሰግናለሁ ዛሬ በጸሎት በፈከራኒ ዛሬ ኤሉ 16 ተገኝቷል በትግል ነው የመጣው በጣም በጣም አመሰግናለሁ ውዳችኋለሁ ክበሩልኝ አመሰግናለሁ ይይ ባሉ ደስ ነበር ግን እንዛው በጣም በጣም ደስ ብሎኛል ማርያም እኔ ከልቤ ደስ ይላል ክበሩልኝ ከዚህ በላይ በጣም ብዙ ሺ ደሞ ገብታ እንደዚህ ለማክበር ያብቃና አባቴ ኑርልኝ በዚህ አጋጣሚ ደግሞ ዩ ኢንተርቴንመንት አሁን አገራችን ላይ አሉ ከሚባሉት ትልልቅ ሚዲያ ከኢንተርቴንመንት ተርታ ደግሞ እንደምናገኘው ተስፋናለን ባለሙሉ ተስፋነንና አንዴ ለይስ ያንዴ ለይስ አው በደንብ እንድሰራና በደንብ እንድሰራና አሁንም ከመለፈው እጥፍ እንድሰራን ያረጋችሁኝ በዚህ ደስ ብሎኛል ያልተበኩን ነገር እንደዚህ በማድረጋችሁ ያው አሁንም ሰብስክራይባችሁ እንዳይለየን ዩ ኢንተርቴንመንትን ሰብስክራይብ አድርጉልን ወደ 50 ጉዞ ወደ 50 ኬ ጉዞ ወደ 50 ኬ እስካሁን ስለነበራችሁ አብራችሁን በጣም እናመሰግናለን ክብሩልን እንወዳችኋለን